እንዴት ናችሁ ክብራን የዩኒክ ቤተሰቦች እንኳን ወደዚህ ቻናል በደህና መጣችሁ ዛሬ በአለም አቀፍ ደረጃ ብዙ ዩቲዩበሮች ብዙ ቲክቶከሮች እንዲሁም ደግሞ ብዙ ኤዲቲንግ የሚሰሩ ሰዎች ለቪዲዮ ኤዲተር የምጠቀመዋትን በጣም ምርጥ የሆነችዋን አፕሊኬሽን ካይን ማስተርን ይዘንላችሁ መተናል ማለት ነው ቆንጆ የካይን ማስተር ቲዩቶሪያል ቪዲዮ ይሆናል ማለት ነው የኛው ቪዲዮ ስለ ካይን ማስተር እንዴት እንደምንሰራ እያንዳንዷን በካይን ማስተር ቆንጆ ቪዲዮ ሰርታችሁ እንዴት ራሳችሁን መለወጥ እንደምትችሉ ብዙ ቻናሎችን ግሮ ማድረግ እንደምትችሉ እንነግራችኋለን እናሳያችኋለን ማለት ነው በጣም ቆንጆ ቪዲዮ ነው ይሄንን ቪዲዮ ላይክ አድርጉ ይሄንን ቻናል ሰብስክራይብ አድርጉ ብዙ ጠቃሚ ነገሮችን መታገኙበት ቻናል ነው እስከ ቪዲዮ ፍጻሜ አብራችሁን ቆዩ ካይን ማስተርን በደንብ አንድ በአንድ በዲቴል ከመጀመሪያው ጀምሮ እናያለን ማለት ነው ሙሉ ቪዲዮን ጨርሳችሁ እናመሰግናችኋለን ወደ ቲዩቶሪያል አሁን መጀመሪያ ላይ ወደ ካይን ማስተር ስትገቡ መጀመሪያ ላይ እንደዚህ አይነት ኢንተርፌስ ይመጣል ማለት ነው ኒው ፕሮጀክት የሚል አለ ፕላስ ሳይን ያለው ማለት ነው ገና ስትገቡ መጀመሪያ ላይ የምታገኙት ይሄንን ነው ከዛን አሁን ካይን ማስተር የሌላችሁ እዚህ ቴሌግራም ቻናል ላይ እናስቀምጥላችኋለን አግኝታችሁ ካይን ማስተርን አውርዳችሁ አዲሱን ካይን ማስተር ማለት ነው ወተርማርክ የለው ምንም አይነት እንትን የለውም በጣም ደስ የሚል በየትኛውም ስልክ Android ስልኮችም Samsungም ላይ እንዲሁም አይፎን ላይም አይ ቲንክ ይመስለኛል ያለ ሶ ይሰራል ማለት ነው ለሁሉም ስልኮች የሚሆን ነው እና እዚች ጋር ኒው ፕላስ እቺ ኒው ፕሮጀክት የሚለው ነው መጀመሪያ የምትነኩት የትኛው ቪዲዮ ለመስራት ከዛ እዚህ ጋር ፕሮጀክት ኔም የሚላል ስም ስጡት ይላል ደስ ያላችሁትን ለፕሮጀክት ወይም ደግሞ ለእናንተ የምትሰሩትን ነገር ቤስት ሪሱን ምናምን ብጽፉ ይመረጣል እዚህ ጋር ማለት ነው ደስ ያላችሁን ነገር መጻፍ ትችላላችሁ ፕሮጀክት ኔም የሚለው እና እዚህ ጋር አስፔክት ሬሽዮ የሚሉትን ነገሮች እያያችሁ ከሆነ እዚህ ጋር 4:3 አለ 1:1 ለኢንስታግራም ምናምን ከፈለጋችሁ ማለት ነው እዚህ ጋር ቲክታክ ደግሞ ምናምን የምትፈልጉ ልጆች በሁለቱም 9:16 እና በ3:4 በሱም መስራት ትችላላችሁ ማለት ነው እነዚህ የቪዲዮ ሬሽዮች ናቸው ወይም ደግሞ የምትሰሯቸው ቪዲዮዎች ሬሽዮአቸው ወይም ደግሞ ሳይዛቸው በዚህ ይሁን ማለት ስትፈልጉ ነው እና ከታስ በኩል ክሬት የምትለው አለች ቀዩዋን እሷን አንድ ጊዜ ክሊክ ታረጋላችሁ ወይም ደግሞ ተነካላችሁ በስልካችሁ ማለት ነው ከዛ በኋላ እንደዚህ ይመጣል አሁን እዚህ ጋር ነው አብዛኛው ነገር የምትሰሩት ማለት ነው እዚህ ሚዲያ የሚል አለ መጀመሪያ ላይ እና ያንዳንዱ ነገሮች እዚህ ጋር ሳይያቸዋለሁ ማለት ነው እዚች መሃል ላይ አሁን በቀያ ስመርኩበት ቦታ ላይ እዚች መሃሏ ላይ ማለት ነው አንዴ እሷ ጋር ስትነኩ ሁለት ነገር አለ ካሜራና ካምኮርደር የሚባል አለ ሁለት ነገር አለ ካሜራን ከነካችሁ ለምሳሌ እዚህ ጋር ካሜራ የሚለውን ብትነኩ ምንድነው የሚያመጣላችሁ መቅረጽ ትችላላችሁ ቪዲዮ ቀጥታ ዳይሬክትሊ ማለት ነው የሆነ ቪዲዮ ቀርጻችሁ ያንን ኤዲት ማድረግ ትችላላችሁ እዛው ካይን ማስተር አለው ያረጋል ወይ ነው ይፈቅዳል ካሜራን ማለት ነው እናንተ ከፈቀዳችሁለት ካሜራን ያስቀባላችኋል ምናምን በዛኛውም በኩል ደግሞ የሚገጠም ካላችሁ እሱን መጠም ትችላላችሁ እና ያንን ወደ ቦታው አሁን ይሄንን ለመልሰው ሪፕሌስ ብዬ ከዛን እዚች ጋር ማወቅ ያለባችሁ ዋና ዋና ነጥቦች አሉ ሚዲያ የሚለው ነው በጣም እቺን በደንብ ይወቁ እቺ ሚዲያ ስትነኩ ወደ ፋይሎቻችሁ ነው የሚያስገባው ወይም ደግሞ በስልካችሁ የሰበሰባችኋቸው ዳታዎች ወይም ፎቶዎች ሊሆኑ ይችላሉ ቪዲዮዎች ሊሆኑ ይችላሉ ለዚህ ነገር ማለት ነው ቀጥታ ወደ እናንተ ፋይል ነው ወደ እናንተ እንትን ነው የሚያስገባችሁ እና እዚህ ጋር የፈለጋችሁትን ነገር ሰሌክት አድርጋችሁ ማስገባት ትችላላችሁ ከፈለጋችሁ ፎቶዎችን ገጣጥማችሁ ኤዲት ማድረግ ትችላላችሁ ቪዲዮ ማድረግ ትችላላችሁ እና እዚች ጋር አንድ ነገር በደንብ ላሳያችሁ ብዙ ጊዜ ቪዲዮ ለመስራት በቀላሉ እንዲመቻችሁ ቆንጆ ቪዲዮ ለመስራትም ብዙ ላየር ለመደርደር እንዲመቻችሁ መጀመሪያ ላይ ኢሜጅ አሴት የሚለው እዛች ጋር እቺን ማከለ የከለልኩባትም ኢሜጅ አሴትን አንድ ጊዜ ትነኩትና ኢሜጅ አሴት መርጣችሁ ዝም ብላችሁ እንደ ባክግራውንድ እንደ ባዶ ስፔስ ኢሜጅ ከዚህ ለውጣ ሶሪ ኢሜጅ አሴት የሚለው ማለት ነው አንድ ጊዜ ስትነኩት ዜጋነክ ቼላ ሳያያችሁ ማለት ነው ኢሜጅ አሴትን እንዲስነካው እንዲ የተለያየ ከለር ያላችሁ ባክግራውንዶች ይመጣሉ እና ደስ ያላችሁን ከዚህ ውስጥ መምረጥ ትችላላችሁ እናንተ የፈለጋችሁትን እኔ ዝብይ ጥቁር ለምረጥ ለጊዜው ማለት ነው ለማሳየትም ያክል ጥቁር መርጫለሁና ባክግራውንዳችሁ ብላክ ሆነ ማለት አሁን ብላክ ውስጥ መርጣያችሁ አቺ በብጫ አሁን የተሰመረችው
ብቻውን የእናንተ ባክግራውንድ ናት ማለት ነው እና 4 ሰከንድ ምናምን ናት በጣም ትንሽዬ ናት ሶ ምንድነው የምታረጉት እሷ እንደፈለጋችሁ አሁን እቺ ማሰምርባት ቦታ ባክግራውንዳችሁ ላይ ብዙ ነገር ማስገባት ትችላላችሁ እሷ ባክግራውንድ ሆና ማለት ነው ጥቁር ባክግራውንድ ኖሮ ብዙ ነገር ልታስገቡት ትችላላችሁ እሱ ላይ እና እዚች ጋር ደግሞ አንድ ወሳኝ ነገር ላሳያችሁ ባክግራውንዱን ምን ታረጋላችሁ ከፈለጋችሁ አሁን ባክግራውንዱን ብቻ ስትነኩ እዚህ ጋር ይሁሉ የባክግራውንዱ ኤዲቲንግ ነው እሷን አንዴ ክሊክ ስታደርጉ ይሁሉ ይመጣላችኋል በቀኝ በኩል ማለት ነው ሶ ፊልተር ለምሳሌ ብትመርጡ ፊልተር ከለሮችን ምናምን መቀየር የባክግራውንዱን ከለር መቀየር ትችላላችሁ አሁን ዝም ብላችሁ አሁን ይሄንን ከለር ብመርጣው እዚህ ጋር የሆነ ነገር ማድረግ ይችላልው ማለት ነው አጀስትመንት የሚምረውን ከቼ ለምሳሌ ብራይትነሱን ብጨምር ብቀንስ እንዲ ለውጥ ይመጣል ባክግራውንዱ ላይ ማለት ነው ሶ የጀስት ባክግራውንድ ነው የሆነ ነገር ልደረድሩበት ባክግራውንድ እንደፈለጋችሁ ባክግራውንዱን እየቀያየራችሁ የተለያየ ከለርም እዚ ከለር ግራፊክስ ብላን አለ ባክግራውንድ ላይ እና ይሄ ባክግራውንድ ምርጫ ነው እንዲ መለጠጥ ይችላልላችሁ አንዴ ክሊክ አርጋችሁ ጫፍ ጫፉን ያያዛችሁ በስልካችሁ እንዲ በጎተት ወደፊት እየጎተታችሁ እንትን ማለት ትችላላችሁ ግን ደግሞ ባክግራውንዱ እንደዚህ መሳብ ትችላላችሁ ለምሳሌ የ5 ደቂቃ ቪዲዮ ከሆነ የምትሰሩት እስከ 5 ደቂቃ እንደዚህ መጎተት ግን 5 ደቂቃ ሙሉ መጎተት አይጠበቅባችሁም ባክግራውንድ 5 ደቂቃ እስከሚሞላ ሁሉ እየጎተታችሁ ምናምን ጊዜያችሁን ከምትገሉ አጭር መንገድ ልንገራችሁ አሁን እዚች ጋር ምን ታረጋላችሁ ባክግራውንዱ አሁን 1 ደቂቃ ከ20 ሰከንድ ነው እና እቺን እዛች ጋር ላይ 3 ነጥብ አለች አንድ ጊዜ እዛ ነጥቧን ዱፕሊኬት የምለውን ከላይ የነካችሁ ማብዛት ያበዛዋል አሁን ለምሳሌ 2 ደቂቃ ከ40 ሰከንድ አረከው 1 ከ20 የነበረው አሁንም ዱፕሊኬት ስትሉ ይጨምራል ማለት ነው ደቂቃው እየጨመረ ይሄዳል ማለት ነው እና የፈለጋችሁትን ደቂቃ ዱፕሊኬት ያረጋችሁ ባጭር መንገድ ማለት ነው ብዙ ደቂቃ ባክግራውንዱን መለጠጥ ትችላላችሁ ማለት ነው እና አሁን 6 ደቂቃ ምናምን እንትን ብየዋለሁ ለምሰራው ቪዲዮ ይበቃኛል ማለት ነው እና እንደዚህ ፕሌይ ስታረጉት አሁን እንደ ቪዲዮ ነው ጀስት ባክግራውንዱ ራሱ ማለት ሌላ ነገር ሳጨምሩበት ከዛ አሁን እዚህ ጋር ላየር የሚል ወሳኝ ነገር ላሳያችሁ ላየር ላይ የፈለጋችሁትን ነገር ለማስገባት ነው የምትጠቀሙት ላየርን እና የፈለጋችሁትን ነገር በመሃልም በምንም ለማስገባት ባክግራውንድ መኖሩ አስፈልጋኝ ነው እና ላየርን እዚች ጋር አንድ ጊዜ ስትነኳት ብዙ ነገር አለ ከታች ከላይ ሚዲያ የሚል ነገር አለ ሚዲያ ብዙ ፎቶዎችን ቪዲዮዎችን ምታስገቡበት ነው ኢፌክቶችን ማስገባት ስቲከሮችን ቴክስት ማስገባት ትችላላችሁ ይሄ ላየር እየነካችሁ አንድ ጊዜ በቃ አሁን ለምሳሌ ሚዲያ የሚለውን አንዴ ስትነኩት መልሶ ወዴት ነው የሚወስዳችሁ ወደ ፋይሎቻችሁ ነው ሚዲያን አንዴ ከነካችሁ ከፋይል ያስመረጣችኋል ማለት ነው ላየር ስለመረጣችሁ ደግሞ በመሃል እዛ በመስመሯ ማስገባት ትችላላችሁ ደስ ያላችሁ ሰከንድ ላይ እና አሁን ሚዲያ ብራውዘር ብሎ እዚህ ጋር መጣ ማለት ነው ወደ ፋይሎቻችሁ መጣ እና አሁን እዚህ ለማሳየት ያለ እኔ ዳውንሎድ ውስጥ ዝም ብዬ የሆነ ቪዲዮ ልምረጥና ኤዲት ለማድረግ ማለት ነው አንድ ቪዲዮ ካሉኝ ቪዲዮዎች ወይም ደግሞ እኔ ፋይል ላይ ካሉት ቪዲዮዎች አንዱን ልምረጥ ኦኬ ብዬ አሁን ለምሳሌ ይሄንን ቪዲዮ አስገባልኝ ማለት ነው ወይም ደግሞ እዚህ ጋር ያው እንትኑንም ሪካርድ ስክሪንም ሪካርድ ያደረገ ምናምን ስላለ ነው ስልኬ ትንሽ የሚቆየውና አሁን ገባ ማለት ነው ቪዲዮ እንደዚህ ገባ እና አሁን የሆነ የUBS ቪዲዮ ነውና እንደዚህ ገባ አሁን ቪዲዮ እና ቪዲዮ እንደዚህ ፕሌይ ሳረጋው እንደዚህ አጥራ ገባች ወይ ደግሞ just አድ ስላረኩኝ በላየር አድ ስላረኩኝ ባክግራውንድ ላይ ገባ ነው ተው ቪዲዮ እና አሁን ይሄን ቪዲዮ እንደፈለኩ ኤዲት ማድረግ እችላለሁ እንዴት ነው ኤዲት ማድረገው እዚህ ቪዲዮውን አንዴ ነካዋለሁ እና እንዲ ዙም ማድረግ እችላለሁ ቀስቶቹን ነክቼ ማለት ነው እዚህ ጋር እና ወደፊት ምናምን እየለጠጥኩ ምናምን ስክሪኑን ሞላዋለሁ በእጄ ነው በእጃችሁ ማንሸራሸር ትችላላችሁ ቪዲዮውን ነክታችሁ ታች ስክሪን ያው በስልካችሁ የምትሰሩ ማለት ነው እና እዚህ ጋር እንደፈለጋችሁ ይሄንን ማንቀሳቀስ የምትችሉት ነው ይሄኛው ግን የቪዲዮ ኤዲቲንግ አለ እዚህ በሌፍት በኩል ያለው እዚህ ጋር ሁለት ላየር ነው ያለው አንደኛው ባክግራውንድ ነው ሁለተኛው ደግሞ ከታች ያለው ቪዲዮ የቪዲዮ ላየር ነው እና ላየር የሚባሉት ሁለት የተደራረቡ ጀስት ምንጣፍ በሉትና ያነጣጠፋችሁትን ነገር ነው መልሳችሁ ኤክስፖርት የምታደርጉት ካይን ማስተር ላይና ደስ የሚል ነው ሶ አሁን እዚህ ጋር ይሄንን እንደፈለጋችሁ ኤዲት ማድረግ ትችላላችሁ አሁን እቺን ቪዲዮ ከፈለጋችሁ መቆረጥ ትችላላችሁ እዚ ራይት በኩል ያሉት ነገሮች በሙሉ ለሱ የተዘጋጁ ናቸው እና አሁን ፕሌይ ስታደርጉት እንደዚህ አሁን ያጫውቷል ቪዲዮውን ማለት ነው እና እናንተ አሁን እዚህ ጋር ምንድነው የምታረጉት ይሄንን ቪዲዮ ማንቀሳቀስ ትችላላችሁ ጫን አርጋችሁ ይዛችሁ ወደፊት እዚህ ጋር ይግባ ከፊት ይግባ መሃል ላይ ይግባ ይሄ ቪዲዮ ማለት ትችላላችሁ ከዛ ቪዲዮ በፊት የሆነ ነገር ይግባም ካላችሁ ለምሳሌ የሆነ ፎቶ እንደ ኢንትሮ
የቻናላችሁ ማስተዋወቂያ ሊሆን ይችላል የሆነች አጭር ነገር ትገባ ምናምን ብትሉ እንዴት ነው የምታረጉት? አሁንም እዛ ላይ እንተነኩና ሚዲያን ተነካላችሁ ከዛን ከፋይላችሁ የሆነን ነገር ሴሌክት ታደርጋላችሁ ማለት ነው። ለምሳሌ እኔ እዚህ ጋር የሆነ ፎቶ ለምረጥ ካሉኝ ፎቶዎች ይፈልጋችሁትን እናንተ መምረጥ ትችላላችሁ የራሳችሁን ፋይል እና አሁን እኔ ካለው ፎቶ ዝግሪ እሺ አንድ ፎቶ ለምረጥ እና እንደዚህ መጣ ፎቶ ሶ እንዴ ጎታት አርጌ ምናምን ስክሪኑን ሞላውት ከዛ በኋላ ኤንን ፎቶም እንደፈለኩ ኤዲት ማድረግ ይችላልው ከፈለኩኝ ማለት ነው አኒሜት ማድረግ ይችላልው ማንቀሳቀስ ምናምን ይችላልው ከዛ ከፎቶ ቀጥሎ አያችሁ ቀጥታ ወደ ቪዲዮ ነው የሚገባው ማለት ያስገባውትን ላየር ነው ፕሌይ የሚያደርግልኝ ወይም ደግሞ ይደራረብኩበትን እንት ነው ሶ እዚህ ጋር አሁን አያችሁ ሁለቱ ያሉበትን ሴፓሬሽን ፖይንት ማለት ነውና እንደዚህ ነው ማለት ነው አሁን ይሄንን ለምሳሌ ኤዲት ማድረግ ይችላል እሷን አንዴ ነክቻት ከፈለኩኝ መቁረጥ ይችላል አሁን እዚህ ጋር አሁን እሱ ሲነካ እዚህ ጋር ያቸው አን አኒሜሽን ኦቨር ኦል አኒሜሽን የሚል ከለፍት በኩል ያሉ መቀስ መልከት ያለበት ትሪሞ ስፕሊት የሚል አለ ሪፕሌስ እንደዚህ አሁን አኒሜሽን ለምሳሌ አሁን አኒሜት እናርገው እስቲ አሁን ፌድ የሚለውን سنመርጥ ያው እንደዚህ ነው ቪዲዮ ማለት ነው ፌድ ያረጋል ፖፕ የሚለውን سنመርጥለት እንደዚህ ሰከንዱን ደግሞ ትንሽ ረዘም ካረገን እንደፈለግን ማረግ እንችላለን ሰከንዱን ቀስ እንዲል እንዲፈጥን ስላይድ ራይት ካልን በቀኝ በኩል ይገባል ሌፍት ካልን በግራ በኩል ይመጣልናል አፕ ካልን እንዲህ ከታች እንትን ያ እናንተ ደስ ያላችሁትን ነው የምትመርጡት እዚህ ጋር አኒሜሽን አኒሜት ስታደርጉ ማለት ነው ፎቶ አኒሜት ያረጋችሁ ጽሑፍ ምናምን ያስገባችሁ ቆንጆ አርጋችሁ መስራት ትችላላችሁና ያ ነው ከዛም በኋላ ከፈለጋችሁ አሁን ለምሳሌ ቀይዋ መስመር ካለችበት ጀምሮ ይቆረጥ ብትሉ አሁን እቺ ቀይ መስመር አለች ቀይ ላይ እቺ ላይ ማለት ነው እና አሁን ከሷ ወደፊት ያለው በኩል ይቆረጥ ብትሉ ምንድነው የምታረጉት እዚች ጋር ከላይ በኩል የኤክስ ምልክት አለ ትሪሞር ስፕሊት የሚል መከፋፈል ማለት መቆረጥ ስፕሊት መቆረጥ እና አሁን ለምሳሌ አያቻው እዚ ትሪም አሁን እቺ ትሪም ራይት ናት ከቀዩ መስመር ወደ ቀኝ በኩል ያለው ይቆረጥ አያቻው እሱን ክሊክ ስታረጉ ይቆርጣል ማለት ነው አሁን በጣም አሳነሳት ከዛን አሁን ፎቶዋን አሁን ፕሌይ ስታረግ ፎቶዋን ብቻ አየር ላይ አስገብቶ ባዶ ነው የሚሆነው ማለት ነው ከዛ ቪዲዮ ምን እናረጋለን አሁን በዚህ ሰዓት ጎተት አርገን ወደዚህ ወደ መጀመሪያው አካባቢ እናስጠጋለን ወደ ፎቶ እናስጠጋለን ማለት ነው ከዛ አንድ ላይ ፕሌይ ስናረጋው አያችሁ እንዲቀጣጥመን just አሁን የኢንትሮ ነው ብለን እናስብ ከዛ ቪዲዮ ይገባል ማለት ነው እና ቪዲዮአችን እንደዚህ ይገባል ማለት ነው ያስገባ ነው ቪዲዮ የፈለግነው ኮፒራይት እንዳይዝብኝ ነው የቀዳሜን ከሰዓት ስለሆነ መጠነቀቀው እና ቺናው እንዴት ነው አሁን ለምሳሌ መቁረጥ ከፈለጋችሁ እቺን ቪዲዮ አንዴ ቪዲዮን ስትነኩ አሁን ትሪም ራይት እንደቀደሙ ማክስ እንነካችሁ ትሪም ራይት ስትሉ ይቆርጣል ወደፊት በኩል ያለውን ይቆረጣል ማለት ነው ስለዚህ ከፈለጋችሁ እሱንም አኒሜሽን ማድረግ ትችላላችሁ ላየሩን ስትነኩት በቀራሱ ያመጣል ማለት ነው እና አሁን ይሄ እንደዚህ ቪዲዮ ሆነ ማለት ነው የሆነ ቪዲዮ ወጣ ማለት ነው ኦሬዲ እና ወይም ደግሞ የሆነ ትንሽዬ ነገር ገጠመ ማለት ነው አሁን ደግሞ ሌላ ነገር መጨመር ብንፈልግ አሁንም ሚዲያ ስንጨምር ሁሉ ጊዜ ሚዲያ ምክንያቱም ከፋይል ስለሆነ ምንጨምረው ሚዲያ የሚለውን ሚዲያ ብራውዘር የኛን የስልካችን ውስጥ ያጠራቀምነው ነገር ነው የሚያሳየን ከዛን እኔ አሁን እዚህ ጋር ስቲል ልምረጥ የሆነ ነገር ዝምብያውን ዳውንሎድ ውስጥ ካሉኝ ቪዲዮዎች ስቴንን ቪዲዮ ላስገባ ከዛን እናንተ ደስ ያላችሁትን ያው ታስገባላችሁ ያው ሙሉ ቱቶሪያል ስለሆነ ሶ አሁን እቺን ለምሳሌ እቺን ቪዲዮ ኮታታ ረዲ እናምን ወደ መሃል እንደዚህ ማንቀሳቀስ ይችላል በጣቴ እንደፈለኩኝ ሳብ ያረኩኝ እናምን ይሄንን ቪዲዮ ደስ ያለኝ ቦታ ላይ ማስቀመጥ ይችላል ከፈለኩኝ እና ኢናኒሜት አሁን አኒሜት ማድረግ ይችላል ይሄንን ከፈለኩ ኦቨር ኦል አኒሜሽን መስራት ይችላል ሚክስ ማድረግ ይችላል የፈለኩትን እዚህ ጋር ክሮማ ኪ ሌላ ጊዜ ይሄን ነገር ማሳያችሁ እና እንደዚህ ብዙ ነገሮችን መስራት ይቻላል ማለት ነው ከዛን አሁን ይሄን ቪዲዮ እዚች ጋር የቪዲዮን እንዲዙም አድርጌው ምናምን ወደ ስክሪኑ ጠጋ አድርጌው ምናምን እንደዚህ ማቆየት ይችላል ከዛ በኋላ ፕሌይስል ከዚህ ከንተኑ ከዚህኛው ቪዲዮ ቀጥሎ ደግሞ እቺኛውን ያጭብትልኛል እና መገጣጠም ትችላላችሁ የፈለጋችሁትን ነገር ከራሳችሁ ጋር ኤዲት ማድረግ ትችላላችሁ ማኒ ሜክ ማድረግ ትችላላችሁ ካይን ማስተር በጣም ደስ የሚል ነው ሰው አሁን እቺን ቪዲዮ ራሷን መቁረጥ ይችላል ለምሳሌ ከዚህ በኋላ ያለው ይቆረጣል ትሪም ራይት የሚለውን ወደ ፊድባክ ወደ ስፕሊት ማድረግ ትችላለህ ወደ ሁለት ለሁለት መከፈል ይችላልው እና ከዚህ መልስ ይደለት ካልኩኝ ደግሞ ሴሌክት አድርጌ ምናምን ዲሊት ማድረግ ይችላልው እና ያ ነው ማለት ነው ከዛ በኋላ አሁን ይሄንን ቪዲዮ
እንዲ ላየሮቹን ለምሳሌ ከፊት ያሉትን አስፈልጉኝም በቃ ያለው ቪዲዮ እቺ ሰከንድ ያክል የተቀረጸችው ትብቃኝ ካልኩኝ ሌሎቹን ዲሊት ማድረግ ይችላል ማለት ነው። ሌሎቹን ላየሮች ከፊት ያሉትን አንድ ጫነ ያያረኩ በዚህ በኩል ዲሊት መልከታ አለ ያው ጋርቤጅ መሰብሰቢያ ከዛን አሁን እቺ ቪዲዮ ብቻ ተወጣልኝ ብል እንዴት ነው ኤክስፖርት ማረጋው ወይም ደግሞ እቺን ኤክስፖርት ለማድረግ እንዴት ነው እናረጋው ማለት ነው። እዚች ጋር ከላይ በኩል ኤክስፖርት የምትላለች በደንብ እንዲታያችሁ ኤኛው ማለት ነው። እዚች ጋር ኤክስፖርት ጫፍ ቀስቷ መልከት ማለት ነው ወደ ላይ ያለችውና እሷን አንድ ጊዜ ስትናኩ እንደዚህ ይመጣል ማለት ነው። ከዛን አሁን እዚህ ጋር ኤክስፖርት መታረጉት ፋይል እንግዲህ ሙሉ መረጃው መጥቷል ፋይሉ ማለት ነው። እዚህ ጋር ከፉል ኤችዲ እስከ የመጨረሻው የሚባለው ኳሊቲ እንግዲህ የ360 ፒ አለች 1080 ፒ አለ። ብዙ ጊዜ አሁን ይህን ኳሊቲ ያው ላው ሀይ የሚላል እናንተ ሀይ ላይ አድርጋችሁ አሁን እቺ ትንሽ ሜጋባይት ናት እኔ ትንሽ ሰከንድ ጀስት ለማስተማሪያ ስለሆነች 14 ሜጋባይት ብቻ ናት። እና ስልካችሁ ላይ ያለውን ደግሞ አሁን እዚህ ጋር 1.6 ጂቢ ፍሪ ብሎ ያሳየኛል። እና ደስ ባላችሁ እንትን ማለት ትችላላችሁ በ360 ከፈለጋችሁ ደስ ባላችሁ ኳሊቲ ኤክስፖርት ማድረግ ትችላላችሁ ወይም ደግሞ ስልካችሁ በሚችለው እንደ ያቅሙ። እና ፉል ኤችዲ ነው የሚባለው እንግዲህ በአዲሱ የካን ማስተር ፊውቸር እስከ 1080 ነው። በፒሲ ሲሆን ግን እስከ 2K 4K ያሉ አሉ። በፒሲ ሲሆን ግን በስልክ ሲሆን ደግሞ ያው እስከ 1080 ፒ ነው። ለመጨረሻ ላይ ሴቭ የምትሏን ተነክታችሁ እንደዚህ ኤክስፖርት ያደርጋችኋል ማለት ነው። እና እዚህ ቻናል ላይ የተለያዩ ነገሮች